አመሰግናለሁ። ዛሬ በደምነት ዛሬ ተመረጠው ርዕሰ ጉዳይ በአማራ ህዝብ ትግል ውስጥ ወሳኝ ጥያቄዎች ብለን ከምናነሳቸው አንዱና የመጀመሪያው ነው። በዚህ መሰረት በህገ መንግስትና በፌዴራሊዝም ጉዳይ ላይ እንድንከራከር ይህን መርሃ ግብር ስላዘጋጃችሁ በቅድሚያ እናንተን ማመስገን እፈልጋለሁ። ይህን ህገ መንግስት በተመለከተ ትንሽ ጠቅለል ያሉ የታሪክ ጥፋቶችን መጥቀስ እፈልጋለሁ። የኢትዮጵያ ህዝብ በአጠቃላይና የአማራ ህዝብ ደግሞ በተለይ በተለያዩ ጊዜያት ከባድ የሆኑ ፈተናዎች አጋጥሞታል። ከባድ የሆኑ የታሪክ ጥፋቶችን አሳልፏል። እንግዲህ ወደኋላ ተመልሶ መበርበር ይቻላል። ከዛሬ 500 ዓመት ጀምሮ ያለውን እንኳን ብናይ ከባድ የሆኑ ጊዜዎችን ያሳለፈ ህዝብ ነው ብለን ነው የምናምነው የአማራ ህዝብ። ከዛ በኋላ ትልልቅ የሆኑ የፈተና ጊዜዎችን ተቋቁሞ አሁን ያለበት ደረጃ ላይ ደርሷል። ከእንደዚህ የታሪክ ጥፋቶች ውስጥ ደግሞ ኢትዮጵያ ጣሊያንን በ1888 ካሸነፈች በኋላ እሱን ተከትሎ የመጣው ጊዜ ከባድ ነበር። ለኢትዮጵያም በተለይ ደግሞ ለአማራ ህዝብ በጣም ከባድ ነበር። እንግዲህ ጣሊያኖቹ ባድዋ ላይ ከተሸነፉ በኋላ ያንቂማቸውን ይዘው ከአርባ ዓመት በኋላ ተመልሰው ሲመጡ ቅድም ከእናት ፓርቲ ወንድሜ ሲያነሳው እንደነበረው በጣም በተቀናጀና በተቀነባበረ ሁኔታ የአማራን ህዝብ እንዴት አድርገን ህልውናውን አደጋ ውስጥ እናስገባው፣ የኢትዮጵያን ህዝብ ኢትዮጵያን እንደ ሀገር እንዴት አድርገን አደጋ ውስጥ እናስገባው በሚል በተቀነባበረ ጣሊያኖቹ ብቻ ሳይሆን ከዛ ውጭ ያሉት ለምሳሌ ቅድም ወንድሜ ሲጠቅሰው የነበረው መጽሐፍ የጻፈው ጣሊያናዊ አይደለም። ከሌሎች አውሮፓ ሀገራት ከሌሎች የአሜሪካ በአጠቃላይ ከነጮች ጋር በመተባበር ይህን ስራ ሲሰራ ነበር። እንግዲህ እንደተጠበቀ ሆኖ ከዛ በኋላ ከ1960ዎቹ ከ1950ዎቹ ጀምሮ የተነሳው የብሔር ጥያቄ እያለ የመጣው አማራን ጨቋኝ፣ ኢትዮጵያ ደግሞ የሌሎች ብሔር ብሔረሰቦች እስር ቤት በሚል ትርክት ይሄ ፍሬም በኋላ ጫካ ውስጥ የነበሩት ኃይሎች ስልጣን ቤተ መንግስት ውስጥ ሲገቡ ይህን ትርክት ወደ ህገ መንግስት አሁን ወዳለው ህገ መንግስት ቀየሩት ማለት ነው። ስለዚህ በእኛ እምነት ይህ ህገ መንግስት ምንም ጥያቄ ውስጥ ቢገባ አይደለም፣ ጸረ አማራ ህገ መንግስት ነው፣ ጸረ ኢትዮጵያ ህገ መንግስት ነው። ህገ መንግስቱ ላይ በዝርዝር የተቀመጡት ነገሮች የአማራን ህዝብ እንዴት አድርገን አነስተኛ ህዝብ እናድርገው፣ እንዴት አድርገን የተዳከመ ህዝብ እናድርገው፣ ታሪኩን እንዴት አድርገን እናቆሽሸው። በነገራችሁ ላይ ወደኋላ ተመልሳችሁ ቃለ ጉባኤውን ልታዩት ትችላላችሁ። ይህ ህገ መንግስት በተረቀቀበት ወቅት የነበረውን ቃለ ጉባኤ ተመልሳችሁ ብታዩት የሚጠቀሟቸው ቃላቶች፣ የሚጠቀሟቸው ስቴትመንቶች በጣም አሸማቃቂ፣ አሳፋሪ፣ በዛ ሰዓት እውነት የአማራ ህዝብ ኢትዮጵያዊ አልነበረም ወይ ሊያስብል በሚችል ሁኔታ ማለት ነው። ብዙ ዝርዝር ነገሮችን ታገኛላችሁ። እንግዲህ በጣም ዋናውና ትልቁ ነገር መግቢያው ላይ ነው የሚቀመጠው። ቅድም ሌሎች ወንድሞችም ሲያነሱት እንደነበረው የተዛባ ትርክት የሚለው ሌላ አይደለም። አማራው ጨቋኝ ነው፣ ሌሎች ብሔር ብሔረሰቦች ደግሞ ተጨቋኝ ናቸው፣ ኢትዮጵያ ደግሞ እስር ቤት ነች የሚለውን እሱን በግልጽ የሚያስቀምጥ ነው። በዚህ መሰረት አሁን ያለው የህገ መንግስትና አሁን ያለ እሱን መሰረት አድርጎ የተዋቀረው የፌዴራሊዝም ስርዓት የአማራን ህዝብ የሚጎዳ በመሆኑ የአማራን ህዝብ በኢኮኖሚ፣ በማህበራዊ፣ በፖለቲካ ውክልና በነገራችን ላይ የአማራ ህዝብ ላለፉት 30 ዓመታት የፖለቲካ ውክልና አግኝቷልን ብለን ማናስብም። ይሄ የሆነበት ምክንያት እንግዲህ ዋናው ከህገ መንግስት ነው። ይሄ ህገ መንግስት ያረቀቁት ደግሞ ጸረ አማራ የሆኑ ኃይሎች ናቸው። እንግዲህ ቤተ መንግስት እንዲገቡ የተፈቀደላቸው ጸረ አማራ የሆኑ ኃይሎች በተለይም ደግሞ የትህነግ ማኒፌስቶ ነው። እንግዲህ ህገ መንግስት ላይ መቀመጥ የሌለባቸው በዝርዝር በየፓርቲ ፕሮግራም መቀመጥ ያለባቸው ነገሮች እንኳን ሳይቀር ህገ መንግስት ውስጥ ተቀምጠዋል። ለምሳሌ የመሬት ባለቤትነትን በተመለከተ ህገ መንግስት ውስጥ ሊቀመጥ አይችልም። ፓርቲዎች እንደ አቋም የሚይዙት እንጂ ህገ መንግስት ውስጥ ሊቀመጥ የሚችል ነገር አይደለም። ሌሎች በኋላ በዝርዝር የምናነሳቸው ነገሮች ይኖራሉ። ምሳሌዎችን እያነሳን ማስቀመጥ እንችላለን፣ እንዴት የትህነግ የፖለቲካ ማኒፌስቶ እንደሆነ ይሄ ህገ መንግስት። ህገ መንግስት እንግዲህ ሁላችሁም እንደምታውቁት በአንድ ሀገር ውስጥ ትልቅ ሰነድ ነው። ለረጅም ጊዜ እንዲቆይ ተደርጎ ነው ዲዛይን መደረግ ያለበት። ለመቶ ለሁለት መቶ ለሶስት መቶ ዓመታት ከዛም በላይ ታስቦ ነው ዲዛይን መደረግ ያለበት። አሁን ቅድም ሳነሳ እንደነበረው ግን ይሄ የፓርቲ ማኒፌስቶ ነው። በዚህ መሰረት ብዙ ግምት ውስጥ መግባት ያለባቸው ነገሮች ህገ መንግስቱ ላይ አታገኟቸውም። ተግባራዊ የማይደረጉት በጣም ብዙ ነገሮች ይበዛሉ። በኋላ በዝርዝር የምናነሳቸው እናንተ ምን ታደርጋላችሁ
ይህን ህገ መንግስት በተመለከተ ለሚለው በኋላ በዝርዝር የምናነሳው በጣም የተዘጋጀ ራሱን የቻለ ህገ መንግስትን በተመለከተ የተዘጋጀም ሰነድ አለን። እሱ እንደተጠበቀ ሆኖ ግን የተወሰኑ ነጥቦችም በኋላም አነሳለሁ። እንግዲህ ጥያቄ ማንሳት የሚቻል ከሆነ ብልጽግና አሁን ስልጣን ላይ ነው ያለው፣ አሁን ደግሞ ድጋሚ አምስት አመት ስጡኝ ነው የሚለው። 30 ዓመት የቆየ ፓርቲ ነው። አሁን ካልቀየራችሁት መች ልትቀይሩት ነው የሚለውን ይህን አንስቼ ጨርሳለሁ። አመሰግናለሁ። መያጅ አምስት ደቂቃ አለት። እሺ፣ አመሰግናለሁ ይህንን ፕሮግራም በማዘጋጀት።